بسم آب وولد ومنفس قدوس أهدو أملاك آمين. كسماي سمايات وردخ كقدس تقدسان دنجل مريم بكبتوش برد تولدخ لجنة تحجن اللهم ملس በሰላሳ ዘመንህ በዮርዳኖስ ተጠምቀህ ከዲያብሎስ አገዛዝ ነጻ ልታወጣንና ወደ ቀደመ ክብራችን ልትመልሰን ወደ ቀደመ ቦታችን ወደ ገነት ልታገባን የመንግሥተ ሰማያትም ልጆች ታድርገን ዘንድ በቀራኒው አደባባይ እጆችህን ለሕማም ዘርግተህ የሾህ አክሊል ደፍተህ ጎንህ ተወግቶ ደምህ ፈሶ ያዳንከን የፈወስከን አምላካችን አባታችን የሰራዊት ጌታ ኢየሱስ ክርስቶስ ሆይ ከዘላለም እስከ ዘላለም በልብ መታሰብህ በቃል መነገርህ ከፍ ከፍ ይበል ከፊትህ አትጣለኝ አምላካችን ሆይ በረከትና ረድኤትህ ከሁላችን ጋር ሆኖ ከመከራ ስጋና ከመከራ ነፍስ ሰውረህ ሀብተ ስጋና ሀብተ ነፍስ እንድታድለን ቅዱስ ፈቃድህ ይሁንልን። የዕለቱን ሰሐዬ ልበ አምላክ ዳዊት ከተናገረው አንዱ የንስሐ ቃል ከፊትህ አትጣለኝ አለ። ዛሬም በቅዱስ ዳዊት ልመና በቅዱስ ዳዊት ቃል አቤቱ የሱን ልመና እንደኛ ልመና አድርገህ እንድትወስድልን ከፊትህ አትጣለኝ ብዬ ማጸናሃለሁ። አቤቱ ንጽህ ልብን ፍጠርልኝ የቀናውን መንፈስ በውስጤ አድስ ከፊትህ አትጣለኝ ይላል። ልበ አምላክ ዳዊት ይሄንን የሚልበት ከፊትህ አትጣለኝ የሚለው በሁለት ነገር ልናየው እንችላለን። ከፊትህ አትጣለኝ አንደኛ ከባለሟልነት አታውጣኝ። ቅዱስ ዳዊት ባለሟልህ ነበረ። ኦሪዮን በማስገደሉ ደም ተገኝቶበት አንድ ቀን ለሰራው ኃጢአት ከባለሟልነትህ አታውጣኝ እያለ ከፊትህ አትጣለኝ እያለ ይማጸናል። እኛ ሁላችን ልጆችህ ነን። ሁላችንን በክብር የመንግሥትህ ወራሽ እንድንሆን መርጠህናል። ቃልን የሚሰማ ለዘላለም ይኖራል ብለሃል። እኛ ቃልህን የሰማን ባለሟሎችህ ያደረግከን ከቅዱሳን ጋር የደመርከን ከነቢያት ከሐዋርያት ጋር ኅብረት አላችሁ ያልከን አንተ ነህ። በኤፌሶን ምዕራፍ 2 ቁጥር 20 ላይ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር እናንተ እኮ ባለ አገሮች ናችሁ ብለሃል። በእነሱም መሠረት ላይ ታነጻችኋል ብለህናል። የታነጽነው ባንተ ነው። በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ ብለህ ለቅዱስ ጴጥሮስ የነገርከው በማቴዎስ 16 እንደተጻፈ ጌታ ኢየሱስ ክርስቶስ ሆይ እኛም የተመሰረት ነው በዚች ዓለት በአንተ ላይ ነው። ስመ ክርስትና ሀብተ ውልድናን በማኅተመ ሥላሴ ታትመን ገና በሕፃንነታችን ያንተ ልጆች ሆነናል። አባ አባት ሆይ ብለን እንጠራ ዘንድ ብርሃን ዓለም ቅዱስ ጳውሎስ በገላትያ ምዕራፍ 4 ቁጥር 4 እንደተናገረ አባ ብለን እንጠራሃለን። አባታችን ሆይ ብለን እንጠራሃለን። የሰማይ አባታችን ሆይ ብለን እንጸልያለን። አቤቱ ከፊትህ አትጣለኝ፣ ከባለሟልነት አታውጣኝ። ደምረህኛል፣ በስምህ ተጠርቻለሁ፣ በስምህ ተጠምቄያለሁ።
እግዚአብሔር ሆይ በአብ ወልድ በመንፈስ ቅዱስ ስም ባንተ ስም ተጠምቄያለሁና ልጅ ሆኛለሁ ስለዚህ ከቤትህ አታውጣኝ ከፊትህ አትጣለኝ አቤቱ ከፊትህ አትጣለኝ አዎ ከቤትህ አታውጣኝ ከባለሟሎችህ እንዳንዱ አድርገህ ቁጠረኝ እንዳለ እንደዛ እንደ ጠፋው ልጅ ከዛም ወደ አባቱ እንደ ተመለሰው ቅዱስ ሉቃስ በወንጌሉ እንደነገረን አባቴ ንብረቴን ስጠኝ ከእንግዲህ በኋላ ካንተ ጋር መኖር አልፈልግም ብሎ አባቱም እባክህ የኔ የሆነ ሁሉ ያንተ ነው እባክህ ተቀመጥ ከኔ ጋር ቢለው ያ ታናሽ ልጅ ግን የድርሻዬን ስጠኝ ገንዘቤን ስጠኝ ብሎ ከአባቱ ርቆ ሄዶ ገንዘቡን ሁሉ ጨረሰ። የሚበላው እስከሚያጣ ድረስ ተጨነቀ። የአሳማ ምግብ እስከመብላት ፈለገ። በኋላ ግን ቅዱስ ሉቃስ እንደሚነግረን ወደ ልቡ ተመለሰ። ወደ ልቡ ሲመለስ ምን አለ? ሄጄ አባቴን ይቅርታ ለዋለሁ። ሄጄ አባቴን ለምነዋለሁ። እንዲህም ለዋለሁ። አባቴ ሆይ በሰማይና በምድር በደልሁ አው በደልኩህ። ወደፊትም ልጅህ ልባል አይገባኝም። ከባለሟሎችህ እንደ አንዱ ቁጠረኝ ብዬም አጸነዋለሁ ለምነዋለሁ አለ። የዛኑ ጊዜ ተነስቶ ወደ አባቱ ሄደ። አባቱም ከሩቅ አየው። የዛን ጊዜም እንዲህ አለ፣ ልጄ ጠፍቶ ነበር ተገኘ፣ ልጄ ሞቶ ነበር ሕያው ሆነ ብሎ ተቀበለው። በሉ ሰውነቱንም እጠቡት፣ ነጭ ልብስም አልብሱት፣ ጫማም አድርጉለት አለ። ይህ ታላቅ የንስሐ ሕይወት ነው። ይህ ታላቅ የበረከት ሕይወት ነው። ታዲያ የዛን ጊዜ ባለሟሎችህ እንደ አንዱ አድርገህ ከባለሟሎችህ ቁጠረኝ እንዳለ ከፊትህ አትጣለኝ ያለው ልበ አምላክ ዳዊት ይህንን ነው። አታውጣኝ፣ እኔንም አታውጣኝ፣ ያንን እንደ ተቀበልከው እኔንም ተቀበለኝ፣ በይቅርታ መንፈስ ጎብኘኝ። የጠፋሁት እኔ ልጅህን ልጄ ተገኘህ በለኝ። የሞትኩት እኔ ልጅህን አቤቱ አንተ በቃልህ ሕያው አድርገኝ። አቤቱ ከፊትህ አትጣለኝ። ልበ አምላክ ዳዊት ከፊትህ አትጣለኝ ብሎ የተማጸነው አምላኬ ሆይ እኔም በሱ የምማጸንህ በረከት ረድኤትህ ከኔ ላይ አይራቅብኝ ሲል ነው። እግዚአብሔር አምላክ ረድኤቱን ካነሳ ሰው በረከት የለውም፣ ሀገርም በረከት አይኖራትም፣ የሀገር ጠባቂም በከንቱ ይደክማል ይላል። ሁሉን ማድረግ የሚችል እግዚአብሔር ነውና ስለዚህ ከፊትህ አትጣለኝ። ታላቁ ነቢይህ ኢሳይያስ በምዕራፍ 63 ቁጥር 10 ቁጥር 11 ላይ እንዲህ የሚል ቃል ባንተ ተናግሯል፣ እነርሱ ግን አመጹ፣ ቅዱስ መንፈሱንም አስመረሩ፣ ስለዚህ ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣው ወዴት ነው ያለ? ቅዱስ መንፈሱንም በመካከላቸው ያኖረ ወዴት ነው ያለ አለ። እግዚአብሔር አምላክ አዎ በረድኤት የሚለይበት ሰዓት ይመጣል። ቃል ኪዳኑን እንዲያስብልን አብርሃም ይስሐቅን እንዳሰበ እንዲያስበን
እሱን ልንማጸነው ይገባናል። እነሆ አልጥላችሁም እነሆ አልተዋችሁም ያለ እግዚአብሔር ዛሬም እንዳይጥለን ዛሬም እንዳይተወን እንማጸነዋለንና እኔም ባሪያህም እማጸናለሁ። አቤቱ ከፊትህ አትጣለኝ። ሞቴን ወደ ሕይወት ለውጠው፣ ድካሜን ወደ ኃይል ለውጠው፣ ውርደቴን ወደ ክብር ለውጠው። ከኢያሱ ጋር እንደነበርክ ከኔም ጋር ሁን። ኢያሱን እንዲህ ብለኸዋልና ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ ብለኸዋል። ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ ይዞ አትፍራ አትደንግጥ ብዬ አላዘዝኩምን እንዳልከው እኔንም ከፊትህ አትጣለኝ። በኃይልህ አጽናኝ፣ በብርታት ደግፈኝ። ከነቢያቱ ጋር እንደነበርክ ከእኔ ጋር ሁን። አቤቱ ከፊትህ አትጣለኝ። አቤቱ ቀና ብዬ እንዲሄድም አድርገኝ። ከጠዋት እስከ ማታ የበደልኩህ እኔ ልጅህን በምሕረት ዓይንህ ተመልከተኝ። እግዚአብሔር ሆይ አንተም አትተው አንተም አትጥል ነህና፣ አሁንም እኔን ባሪያህን የሚሰሙንም ሌሎችን ሁሉ አቤቱ አንተ ከባለሟልነትህ አታውጣን። እግዚአብሔር ሆይ ምሕረትና ቸርነትህ በሁላችን ላይ ይሁን። እናት የወለደችውን ልጅ ትተዋለች፣ ልትተው ትችላለች፣ እኔ ግን አልተዋችሁም ብለህ በነቢይህ የነገርከን ኃያል አምላክ እግዚአብሔር ሆይ አሁንም ከፊትህ አትጣለኝ፣ ከባለሟልነትህ አታውጣኝ። ዳግም ስትመጣ በቀኝ ከሚቆሙት ቅዱሳን ደምረኝ። ለዚህም በእናትህ በቅድስተ ቅዱሳን ድንግል ማርያም ምልጃ እማጸንሃለሁ። በእሷ እንባ ኃጢአቴን ሁሉ ጠብልኝ። የዕለቱ ንስሐዬ ከፊትህ አትጣለኝ፣ ቀና ብዬ እንዲሄድ አድርገኝ። አባቴ ሆይ ምሕረትህ በእኔ ላይ ይሁን። የጠፋውን ልጅህ እንደ ተቀበልከው ተገኘ እንዳልከው፣ ሞቶ ነበር ያልከውን ልጅህን ሕያው ሆነ እንዳልከው አግኝተኸኛል። ከሰማይ ሰማያት ወርደህ አግኝተኸኛል። ከድንግል ማርያም ተወልደህ አግኝተኸኛል። እኔም እነሆ አንተን ለዘላለም አምኜ አምላኬ ብያሃለሁ። ስለዚህ ከሞትም ወደ ሕይወት መልሰኸኛልና አሁንም የሠራሁትን በደሌን ኃጢአት በደሌን ሁሉ ይቅር ብለህ አምላክ ሆይ ልበ አምላክ ዳዊትን በምሕረት ዓይንህ እንዳየኸው እንደ ልቤ የሚሆን ዳዊት እንዳልከው ከዳዊት ቅዱስ ጋር እኔንም ቁጠረኝ። አቤቱ አሁን ይህንን በባሪያህ በመምህር ዘበነ የሰማሁትን ቃል ደግሞ ለሌሎች ሁሉ አደርስ ዘንድ ሌሎች ሁሉ ይሰሙት ዘንድ ኃይሉን ስጠኝ። አሜን። ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አምናለሁ ጌታዬ ሆይ በፊትህ አትጥለኝም፣ ከባለሟሎችህ እንዳንዱ ታደርገኛለህ፣ ይቅር ትለኛለህ፣ ታጥበኛለህ፣ ትቀድሰኛለህ፣ ጫማውን ታደርግልኛለህ። ጫማው ወንጌል ነው፣ ልብሱም ቅድስና ነው፣ መታጠቡም የንስሐ ሕይወት ነው። አድርግልኝ። አሜን።